የጠቅላይ ሚኒስትሩ በህይወቴ ደስተኛ ነኝ ስላቅ ጋዜጠኛ ማረግ ጌታቸው ቀጣይ መተደምጡትን ጽፎታሉ ድታዳሚያን የሰቆቃ ድምጾች የኑሯችን ሳውንድ ትራክ ከሆኑ ውለው አድሯል። ፖለቲካችን ከዛሬ ነገ ይሻላል ቢባልም መልኩን እየቀያየረ የወል ተስፋ መቁጠርን አስከትሏል። ወዲሞት ወዲያገታ ተለምዷል። በውጭ ዓለም እንሰማቸው የነበሩ የሽብር ቡድኖች ተግባር በኢትዮጵያ የሰርክዮት አባሎናል። ከሳምንት በፊት በሁለት የሀገራችን ክፍሎች እገታዎች ተካሂዷል። በአማራ ክልል የተካሄደው እገታ በአሸባሪዎቹ ጭካኔ ተነሳ ምንም የማያውቁ ንጹሃንን በመግደል እየተጠናቀቀ ይመስላል። የኦሮሚያው አጋሽ ታጋሽ ድራማ ፍጻሜው ምን እንደሚሆን ማንም እርግጠኛ አልሆነም። አስገራሚው ነገር ግን ፖለቲከኞቻችን ለሰው ሞትና ስቃይ ግድ ያላቸው አይመስሉም። የአማራ ፖለቲካ ሊቃን የክልላቸው ተወላጅ ተማሪዎች በኦሮሚያ መታገታቸውን ተከትሎ ኦቦ ሽመልስ አብዲሳ የሚመሩትን ክልል እያወገዙ ይገኛሉ። የለውጥ ኃይል ነኝ ብሎ ሀገር የሚያስተዳድረውን አካል ለአማራ ግድ የሌለው ሲሉ ይቅሳሉ። የኦሮሚያና የትግራይ ፖለቲካ ሊቃን በአንጻሩ ሰብአዊነት አሸንፏቸው በደንቢዶሎ ስለታገቱ ተማሪዎች በአደባባይ ለማውራት ወኔው የላቸውም። እንደውም የክልላቸውን ገመና በጉያቸው ይዘው ጣታቸውን ወደ ባህር ዳር ይቀስራሉ። ጎንደር አካባቢ የታገቱ ንጹሃን መገደላቸውን ተከትሎ አማራ ክልል መንግስት አልባ ከሆነ ውሎ አድሯል የሚል አስተያየት ይሰነዝራሉ። ፖለቲካችን የእብደት መሆኑ የሚገለጥልን ግን ማህበራዊ ድረገጽ ላይ ያለው አክቲቪስት በፉክክር ከሰውነት አንሶም በጎሬው ስላሉ ወገኖቹ ብቻ ስለጮህ አይደለም። ይልቁኑ ሀገር የሚመሩትም ሆነ ለመምራት የሚወዳደሩት ፖለቲከኞችም ከአክቲቪስቶች የባሰ የስነ ልቦና በሽታ ተጠናውቷቸዋል። ያ ባይሆን ሀገር እንታደጋለን ብለው ደፋቀና ማለታቸውን የሚነግሩን የፖለቲካ ፓርቲዎች ከብሔራቸው የዘለለው ግንናን ለንጹሃን ያሰሙ ነበር። ግን ሩጫችን የአይጦች እሽቅድድም ሆነና ለዚህ አልታደልንም። እናም ልክ እንደ አይጦቹ ውድድር አንዳችን አንዳችንን ጥሎ ረግጦ ከተቻለም ገሎ ማሸነፍ እንጂ ለሰብአዊነት ቦታ የለንም። በሰሞንኛው የፖለቲካችን የሰቆቃ ድምጾች ውስጥ ጥቂት ፓርቲዎችም ዝም አላልንም ለማለት ሀሳባቸውን ሰንዝረዋል። ይሁን እንጂ የተናገሩት ከዝምታቸው ያነሰ እንጂ የሚበልጥ አይደለም። አሁንም ስለ ሰው ሳይሆን ስለ ፖለቲካ ትርፍ ተጨንቀዋል። ከፊሎቹ ወለጋን እንጦሮጦስ አስመስለው ገልጸው የጎንደር ጉድፍ አልታያቸው ብሏል። የቀሩት ጎንደር አካባቢ ታግተው የተገደሉ ንጹሃን አውስተው ወለጋን ዘንግተዋል። አንዳንዶቹ ደግሞ ነገሩን ከፖለቲካ ጥቅማቸው አንጻር አስልተው ዝም ማለትም መርጧል። ጉደኞቹ ደግሞ ሀገር እየሞተ ነገር ዓለሙን ረስተውት የምርጫ ቅስቀሳውን ሽርሽር ያለየለት ተግባር ለመፈጸም በተለያዩ ከተሞች ጉብኝት ጀምሯል። ፕሮፌሰር መስፍን ወልደማርያም በተከታታይ ለንባብ ባበቋቸው መጽሐፍት ላይ ደጋግሞ የሚያነሱት አንድ መከራከሪያ ያላቸው ኢትዮጵያ ውስጥ ነውረኛ ፖለቲከኛ እንዲበዛ ያደረገው ህዝቡ በአንድም ይሁን በሌላ መንገድ እሱን ስለሚደግፍ ነው። ሙግታቸው ደርግም ይሁን ኢህአዴግ፣ የሀፓም ይሁን መይሶን በፈጸሙት ነገር መጸጸት ያለበት የፓርቲው አባል የነበረ ሰው ብቻ ሳይሆን መላ ኢትዮጵያ መሆኑን ያውሳል። ሀሳባቸውን ለመረዳት አሁን ካልንበት ነባራዊ ሁኔታ ጋር እናስተሳስረው። የሀገሬው ህዝብ ከአመታት በፊት በሊቢያ በረሃ ኢትዮጵያን ታረዱ፣ ቁጥራቸው በውሉ አይታወቅም ታገቱ ብሎ በነቂስ ሰልፍ በመውጣት አውግዟል። ንጽጽራችን የተራራቁ ጉዳዮችን ማወዳደር እንዳይመስል ሌላም አብነት እናንሳም። መንግስት በሳውዲ አረቢያ የሚኖሩ ዜጎች ላይ የሚደርሰውን በደል ማስቆም አልቻለም በሚል ከአመታት በፊት በአዲስ አበባ ሰልፍ መካሄዱን አስታውሳለሁ። እንዲህ ያለው የትናንት ተግባር ዛሬ ላይ ህዝቡ ለምን ዝምታ መረጠ የሚል ጥያቄን ያጭራል። በእርግጥም የሀገሬው ህዝብ ዘመታ ትክክለኛ መነሻው ምንድን ነው? ኢትዮጵያን በኢትዮጵያን ጉዳት ቢደርስባቸው ችግር የለውም ነው ወይስ የአንድ ኢትዮጵያ ዋጋው በሀገሩ ሲኖር ይቀንሳል ማለት ነው? መንግስት የሚተቸው ባህር ማዶ ባሉ ዜጎች የሰብአዊ መብት አያያዝስ ብቻ ነው ወይ ብለን እንድንጠይቅም ይገፋል። እነዚህን አለፍ ስንል ደግሞ ሌላም የጥያቄ ቋት ይጠብቀናል። የሀገራችን መገናኛ ብዙሃን በሶማሌ ስላሉ የባህር ላይ ወንበዴዎች ይነግሩናል። የአሜሪካ መርከብ መታገቷን በሰበር ዜና ያወግኗል። ወደ አፍሪካ ፊታቸውን አዙሮ በናይጄሪያ ቦኮ ሃራም ስላገታቸው ሴት ተማሪዎች ስቃይ ይተነትኑልናል። ስለ ኢራንና አንድ ጄኔራል መገደል፣ ስለ አሜሪካ የጦር ሰፈር በሚሳኤል መመታት ማስተዛዘን የቀረው ዘገባ ያቀርቡልናል፣ ያስደምጡናል። እንዲህ ከሆነ ኢትዮጵያ ውስጥ ያሉ ተማሪዎችን መታገትና መሞት ዜና የማይሆነው ለምንድን ነው? የኢትዮጵያም ተማሪዎች ነፍስ ከናይጄሪያን ተማሪዎች ያነሰ ስለሆነ ነው? ገና ለገና መንግስት ያስተቻል ተብሎ ነው? የፌዴራል መንግስትስ በጉዳዩ ላይ እጁ እስከሌለበት ድረስ መረጃውን ይፋ አድርጎ ነገሩን እየተከታተለው መሆኑን ለመናገር ስለምን ተሳነው? ጠያቂ እንጂ መላሽ በማይገኝበት ሀገር ውስጥ የማያባሩ ብዙ ሀሳቦች
ሐሳቦች ወደ ህሊናችን ይመጡ ይሆናል ግን ከይሆን ይሆናል በቀር ምንም ሊሆን ይችላል ሀገራዊ ህብደታችን በተቃዋሚ ፓርቲዎችና ለሱ ድጋፍ በሚሰጠው ህዝብ ብቻ የታጠረ አይደለም መንግስትም በብዙ ጉዳዮች ግራ ያጋባናል ከቀና በፊት ተማሪዎች መታገታቸውን ያልነገሩም የጠቅላይ ሚኒስትር ጽፈት ቤት ፕሬስ ሴክሬታሪ ኃላፊያቱ ንጉሱ ጥላውን 21 ያህሉ ተፈቱ ብለው ሊያበስሩም መጡ ታዲያ የታሉ ሚሊዮን ጥያቄ አቆይተነው የለውጥ ኃይሉ ብሎ ራሱን የሚጠራው መንግስት ለፌስቡክ ምላሽ ሰጪ መሆኑ መቼውን የሚያበቃው ያስብላል ከሁሉም በላይ የሚያስደነግጠው ግን እሱ አይደለም ከግማሽ በላይ የሀገሪቱ አካባቢዎች በኮማንድ ፖስት ስር እየተዳደሩ ተማሪዎች ታግተው ይሙቱ ይዳኑ ሳይታወቁ ወለጋ የመንግስት ኃይሎች ከታጣቂዎች ጋር ጦርነት ገጥመው ንጹሃን ሞጫ መግቢያ ባጡበት ሰዓት በሰይፉ ኦን ኢቢኤስ ሾው ላይ እንግዳ የሆኑ ጠቅላይ ሚኒስትር አብይ አህመድ አብዛኛው ጊዜ ደስተኛ ስለመሆናቸው ነግረውናል ይገርማል አሁን ማን ይሙት ጣላት ደስ ሳይበለው ካልሆነ በቀር በዚህ ሰዓት ኢትዮጵያ መምራት ምኑ ደስተኛ ያረጋል አይደለም እሳቸው ቀርቶ ተራው ነዋሪ ተበጣጥሳ በመተመጣለት መረጃ ልቡ ሲሰበር ይዋለ ሙሉ መረጃውን የሚያገኙት ዶክተር አብይ እንዴት ብዙ ጊዜ ደስተኛ ነኝ ይላሉ በተሟላ የደህነት መለኪያ መስፈርት ከግማሽ በላይ የሚሆነው ኢትዮጵያ ደሃ በሆነበት ሀገር ደስታ የሚሰጠው ነገር ምን ይሆን ምላሹን ራሳቸው ጠቅላይ ሚኒስትሩ ያውቁት ይሆናል ነገር ግን ዶክተር አብይ በእንዲያለው ነገራቸው አዲስ ታሪክን ጽፈዋል በየዘመኑ የመጡ ኢትዮጵያን ያስተዳደሩ መሪዎች ሁሌም የሚያዝኑ የሚበሳጩ መሆናቸው ታሪክ አሳይቶናል ከመካከለኛው ዘመን ብንነሳ አጼ ልብነ ድንግል ለፖርቹጋሎቻቸው በላኩት መልእክት የሀገሬው ህዝብ አለማወቅ እንደሚያሳምማቸው ህይወታቸውም ደስታ እንደራቀ ይገልጻሉ። በኢትዮጵያ የፖርቹጋል አምባሳደር ሆኖ ለመጀመሪያ ጊዜ ተሾመው ሮድሪጎ ዶሊማም ለንጉሱ እጅ መንሻ የሙዚቃ መሳሪያ ተሸክሞ የመጣውስ ለዚህ ሳይሆን ይቀራልና አጼ ቴድሮስ ሀገር አንድ ለማድረግ ከመባዘናቸው ባለፈ የሀገሬው ህዝብ ስርዓት የሌለው መሆን ያስጨነቃቸው እንደነበር በተለያዩ አጋጣሚዎች በላካቸው ደብዳቤዎች አውስቷል። መቅደላ አምባ ላይ ሆነው የእንግሊዝን ጦር ድል ከተመለከቱ በኋላ ያሰሙትን ጉርጉሮም የሀገራቸው ወደ ኋላ መቅረት ግላዊዮታቸውን ደስታ ነስቶት መኖሩን ነው። በየወቅቱ የመጡ የሀገራችን መሪዎች ይብዛም ይነስም የሚመሩት ህዝብ ብሶትና ቸነፈር ግላዊዮታቸውንም ሆነም ወንበራቸውን ሲነቀንቀው በመኖሩ ደስታ ርቋቸው ይኖሩ ናቸው። ጠቅላይ ሚኒስትር አብይ ግን ይህን እውነት ገድፈው ደስተኛ ስለመሆናቸው ተረኩም። ኢትዮጵያ በመሆን የሚወለዱት ጥያቄዎችም እዚህ ላይ መነሳታቸው አይቀርም። የጠቅላይ ሚኒስትሩ አብዛኛው ጊዜ ደስተኛ ነኝ ማለት ትርጉሙ ምንድን ነው? የሥራ ህይወቴ ከግላዊ ህይወቴ ይለያል ለማለት ነው? የኢትዮጵያ ጉዳይ ከሥራዬ ጋር ብቻ የሚገናኝ እንጂ ሌላ ትርጉም የለውም ለማለት ነው? ወይንስ በዚህች ሀገር የሚፈጠረውን አሳዛኝ ወሬ መስማት ለምጄዋለሁ ማለት ነው? አሊያስ አብዛኛውን ጊዜ ደስተኛ ነኝ ማለታቸው የአፍ ወለምታ ነው ብለን እንውሰደው? የኢትዮጵያ ፖለቲካ መታመሙን ብቻ ሳይሆን ህመሙ እየጸናበት መሆኑን ከሞላ ጎደል የሚያስማማ ይመስላል። ቁም ነገሩ እንዲያለ ወሬ ያወራን ምን ያህል ዘመናትን ወደፊት እንቆጥር ይሆን የሚለው ነው። የሀገሪቱ ርዕሰ መንግስት ሞትና ስቃዩን እንደሚቀጥል ለጋግሙትን ቢያቸውን እየገለጹ ነው። በአዲስ አመት ዋዜማ እንደ መንግስት አቅጣጫ ሰው መሞቱ ዘንድሮም ይቀጥላል ያለ ነው ለውጥ ኃይል አሁንም ከዚህ ትንቢያው አላፈገፈገም። ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ በነበራቸው ቆይታ በዚህ አመት የሚካሄደው ምርጫ ለሀገሪቱ አስቸጋሪ እንደሚሆን ነግረውናል። እውነት ነው ሀገራዊ ምርጫው ሁኔታችን ከድጡ ወደ ማጡ እንዳያደርግብን ሁላችንም እንፈራለን። ግን መፍትሄው ምንድነው? ስልጣን ላይ ያለው አካል ችግሮቹን በአጭርና በረጅም ጊዜ ለመፍታት ምን እቅድ ይዞ እየተንቀሳቀሰ ነው? ባለፉት ወራትስ ምን ስኬት አስመዘገበ? ጉድለቶቹስ ምን ነበሩ? እነዚህና መሰል ጥያቄዎችን የማይመለስ አመራር ሀገር እያስተዳደርኩ ነው የሚል ሞራል እንዴት ሊኖረው ይችላል? ኢህአዴግ በለውጡ ዋዜማ ላይ ባደረገው ግምገማ መሰረታዊ ችግሬ የስትራቴጂካዊ አመራር እጦት ነው የሚል ኑዛዜ ቢጤ ሪፖርት አቅርቦ ነበር። እንዲህ ከሆነ ኢህአዴግን መልካም ጅማሮች በማስፋት ደካማ ጎኑን በማከም ወደፊት እየተጓዝኩ ነው ያለም ብልጽግና ከስትራቴጂክ አመራር አንጻር የነበሩ በተነ ችግሮች ከመፍታት አንጻር ምን ስኬት አስመዘገበ? ለውጦች ካሉ አገራዊ መረጋጋቱ ላይ ልንመለከተው ይገባል። ያ ካልሆነ ግን የመንግስትና ህዝቡ ግንኙነት ያስለቃሽና አልቃሽ ከመሆን አይሸጋገርም። ስልጣን ላይ ያሉ ወገኖች እጃቸው ለሚደርሰው መረጃ ተመልክተው በቀጣይ ወራት ሞት በአብዛኛው የሀገሪቱ አካባቢ ይከሰታል የሚሉን ከሆነ ተግባራቸው የሞት ሜትሮሎጂ እንጂ ሌላ ሊባል አይችልም ሲል ጋዜጠኛ ማረግ ጌታቸው ክትቡን ይደመድማል። ውድ ታዳሚያን